ሰላም ሰላም ለእናንተ ይሁን። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ደግሞ ይኸው እንደምታዩት እንደዚህ ሽብርቅርቅ ያለ ያማረ ፍሩት ሳላድ ይዤ ቀርብ ያለሁኝ። በጣም ያምራል። በጣም ደግሞ ለጤና አሪፍ ነገር ነው። እኔ ፍሩት ስለማልወድ በእንደዚህ አይነት መልኩ አዘጋጅቼ ነው የምበላው፣ ምክንያቱም በጣም አፒታይት ራሱ ይከፍታል፣ ብሉኝ ብሉኝ ይላል። ይኸው ፍሩቶችን አጥቤ አዘጋጅቻለሁኝ፣ እየከታተፍኩኝ ነው። ስትሮበሪ አጥቤ ጫፉን ግሪኑን ፓርት አንስቼ ውስጡን ከትፌ ነው የምጠቀመው። በጣም ጎምዘዝ የሚል ግን ለጤና የሚጠቅም አሪፍ ነገር ነው ስትሮበሪ። ከዛ ደግሞ ካንሎፕ ተጠቅም ያለሁኝ፣ እንደገና ማንጎ፣ ግሬፕ፣ ፓይናፕል፣ ኪዊ፣ ብሉበሪ ኤን ሌመን የተጠቀምኩት በጣም አሪፍ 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 ሄልዚ ነገሮች ናቸው። ይሄው ኪዊውም ልጬው ከትፍ ያለው፣ ይሄ ደግሞ ማንጎ ነው። ለጤና በጣም አሪፍ ነው፣ ይጣፍጣል። በጣም ሞክሩት። ከፍሬው በስተቀር እጠቀማለሁ። አናናስ ስትገዙ ቼክ ማድረግ ትችላላችሁ። እሱንም እንዴት ነው ቼክ የምታደርጉት? ፍሬሽ መሆኑን ለማወቅ ይህ መሀሉን ስትስቡት እንደዚህ በቀላሉ ከተነቀለ ፍሬሽ ነው ማለት ነው። ፍሬሽ መሆኑን ለማወቅ ያው ጫፍ ላይ ያለውን ስትነቅሉት በቀላሉ ከተነቀለላችሁ ፍሬሽ ነው ማለት ነው። ውስጡ በጣም የሚጣፍጥና አሪፍ ይሆናል ማለት ነው። በእንደዚህ አይነት መልኩ ቼክ ማድረግ ትችላላችሁ። ከመግዛታችሁ በፊት አንዷን ፍሬ መንቀል ትችላላችሁ። ከዛ አልነቀል ብሎ የሚያታግላችሁ ከሆነ ውስጡ ሌላ ከለር የያዘ አናናስ ነው የምታገኙት፣ ወይም ያልበሰለ ማለት ነው። ከዛ እንደምታዩት አናናሱን እንደዚህ ለሁለት ሰነጥቀዋለሁ፣ እከፍለዋለሁ። የአናናስ መቁረጫ የለኝም፣ በቢላዋ ነው የምጠቀመው። ከዛ ውስጡን የማትጠቀሙትን ፓርት ኢዝሊ እንደዚህ ማውጣት ትችላላችሁ። ስለማንጠቀመው ከእሱ ጋር አብረን እየከተፍን ከምንታገል መጀመሪያ እሱን ውልቅ አድርገን በቀላሉ ማንሳት እንችላለን። የማያስፈልግ ፓርት ስለሆነ እሱን ማስወገድ አለብን። እዛ እንደዚህ ከተፍተፍ አድርገን በሳይዙ ከሌሎች ፍሩቶች ጋር ጫፉ ላይ ሄዱና እንዲህ በማድረግ ጫን ጫን ስታደርጉት ልስልስ ይላል ማለት ነው። ለምታዩት ያው እንደዚህ ጫን ጫን ሳደርገው የመለስለስ ነገር አለው። በጣም ጠንካራ ከሆነ ውስጡ ወያለ ሆኖ አምሮላችሁ ወይም ቆንጆ ሆኖ በስሎ ሳይሆን ጥሬ ነገር ነው የሚሆነው እና መብሰሉን ለጋና አሪፍ መሆኑን የምታውቁት ይኸው እንደምታዩት ውስጡን ስትከፍቱት በጣም ንጹህና የሚያምር ሆኖ ነው የምታገኙት። እኔ ውስጡን ፍሬውን ለማውጣት ማንኪያ ነው የምጠቀመው። ተመሳሳይ እንዲሆን ከሌሎች ፍሩቶች ጋር አንድ አይነት አቆራረጥ እንዲኖረን አሁንም በተመሳሳይ መልኩ ነው የምንከትፈው ማለት ነው። ቅድም ከከተፍናቸው ነገሮች ጋር አናናስ ከትፈናል፣ ስትሮበሪ ምናምን፣ ብሉበሪ ከነሱ ጋር ከነ ኪዊ ጋር ተመሳሳይ አከታተፍ እንዲኖረው ሌሎቹን እያየን በተመሳሳይ መልኩ ነው የምናዘጋጀው የምንከትፈው ማለት ነው። እንዲህ ነው ቆዳውን ከላይ የምናነሳው። ይኸው እንደምታዩት ከለሩ ሁሉ ነገሩ የሚያምር ብሉኝ ብሉኝ የሚል ሆኗል። ፍሬሽ መሆኑን ለማወቅ እንዲህ በማንኳኳት ቼክ ማድረግ እንችላለን። በድምፁ መለየት እንችላለን። ውስጡ ያልጠቆረ ወይም ያልነጣ እንዲሆን ቀይ የሆነ የሚያምር ከለር ሆኖ ፍሬሽ ሆኖ እና መብሰሉን ለማወቅ እንደዚህ ነው ቼክ የምናደርገው። ከዛ መሀሉን ለሁለት እንከፍላለን። ያው እንዳልኳችሁ በጣም ደስ የሚል ከለር
አለው። በጣም ደስ ይላል። እንደዚህ አይነት ሲሆን ፍሬሹ በጣም ይጣፍጣል። በጣም ብዙ ውሃ አለው። ፍሬሽ ነው፣ እንደበሰለ ነው። በጣም አሪፍ ነው። ከነፖል እንደከተፍነው አድርገን ነው ይሄንንም የምናረገው። ከስትሮበሪ ከማንጎና ግሬፕ ጋር ተመሳሳይ አከታተፍ እንዲኖረው እንደ ቅድሙ እናረጋለን። ከዛ መቀላቀል ነው። የተለያየ አይነት ጣዕም ስላላቸው ሁሉም፣ ለምሳሌ ስትሮበሪ ምናምን ጎምዘዝ የሚል ነው፣ ግሬፑ ደግሞ ጣፈጥ የሚል ነው። አናናስ ጎምዘዝ ይላል፣ እንደገና ማንጎ ደግሞ ጣፈጥ ይላል። ያንን መሀል ላይ ተመሳሳይ እንትን ይኖረዋል ማለት ነው ጣዕም። እዛ ይኸውን እንደምታዩት እየቀላቀልኩ ነው ሁሉንም ነገር። ይኸው ይሄን ይመስላል። በጣም ያምራል። እኔ እንዳልኳችሁ ፍሩት አልወድም፣ ግን እንደዚህ ያማረ ሲዘጋጅ ሳትወዱ እንኳን ብሉኝ ብሉኝ ይላችኋል፣ ትበላላችሁ። ሎሚ ቆዳውን እጠቀማለሁ፣ የተወሰነ አንድ ሶስተኛውን እንኳን የማያክል ትንሽ ቆዳውን ከቨሩን እጨምራለሁኝ ብርጭቆ ወይም እቃ ውስጥ ሚክስ ለማድረግ። ከዛ ውሃውን እጠቀማለሁ። ውሃውን ሎሚ የውስጡን ውሃና እላዩን፣ ከዛ ደግሞ አንድ ሁለት ማንኪያ ማር እጠቀማለሁኝ። ስኳር መጠቀም ትችላላችሁ፣ ወይም አንድ ሁለት ማንኪያ የሾርባ ማር። ምክንያቱም ማሩ አፕል ሳይደሩና ሎሚው በጣም ደስ የሚል ቃና ያመጣዋል። አልመንድ የምጨምረው ክረንቺ የሆነ ነገር ስታኝኩት ደስ የሚል ነገር አለው። በዛ ላይ ደግሞ በጣም ሄልዚ ነገር ነው። ለዛ አልመንድ፣ ሎሚና ማር ሚክስ አደርጋለሁኝ። ይኸው እንደምታዩት እቀላቅለዋለሁ። ከዛ በጣም የሚገርም ፍሌቨር ነው የሚያመጣው። በጣም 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 የሚጣፍጥ ደስ የሚል በጣም የማይጣፍጥ በጣም የማይመር ደስ የሚል ጣዕም ነው የሚኖረው። ሞክሩት። ስፔሻሊ ለሰመር በጣም አሪፍ ነው። ሲያዩት ራሱ በጣም ደስ ይላል። በጁስ መልክ መጠቀም ትችላላችሁ። ዝም ብላችሁ እንደ ፍሩት ሳላድ መጠቀም ትችላላችሁ። የፈለጋችሁትን ነገር ማድረግ ነው። በጣም ኢዚ ሲምፕል የሆነ በጣም የሚጣፍጥ የሚያምርና ሄልዚ ፍሩት ሳላድ ነው። አመሰግናለሁ።